የአዲስ አበባ ከተማ አንዳንድ አካባቢዎች ክረምት በመጣ ቁጥር የጎርፍ አደጋ የስጋት ምንጭ ሆኖባቸው ቆይቷል። ይህን ተከትሎም የጎርፍ ስጋት ቀጠናዎችን በመለየት ለመከላከል የሚያስችሉ ተግባራት በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽንና በባለድርሻ አካላት በጋራ ሲከናወን ቆይቷል። የአደጋ ስጋት እንዳለባቸው ከተለዩት አካባቢዎች መካከል የአቃቂ ቃሊቲ ክፍለ ከተማ ገላን ኮንዶሚኒየም አንዱ ነው። 7 የሚሆኑ ቦታዎች ሙሉ በሙሉ የተፈቱ ናቸው። 1-7 የሚሆኑ ደግሞ በከፊል መፍትሄ ያገኙ ቦታዎች ናቸው እና ያው ክፍለ ከተማም ራሱን ችሎ ተንቀሳቅሶ እያየ መፍትሄ በመስጠት ላይ ይገኛል። ለምሳሌ ገላን ኮንዶሚኒየም አካባቢ በጣም ኮንዶሚኒየም ውስጥ እየገባ ወደ 3 ብሎኮችን ያጠቃ ነበር። በአሁን ሰዓት ያ መፍትሄ አግኝቶ ህብረተሰቡ ሰላም አግኝቷል ማለት ይቻላል። እሱ ከመሰራቱ በፊት ቆሻሻ ውሃ ይዞ ይመጣል። የሽንት ቤት ፍሳሾችን ይዞ ይመጣል። ሽታው አያስኬድም። በጣም አስቸጋሪ ነበረ። አሁን ግን ዲሹ ከተሰራ ወዲህ ጥሩ ነው። ጎርፍም ወደዚህ አይመጣም። ወደ ሰፈር ውስጥ አይፈስም። ወደ ውጪ አይመጣም። ቀጥታ ወደ ወንዝ ነው የሚወርደው። ይሄ ይሞላ ነበረ። ዝናብ በዘነበ ሰዓት መሄድ አይቻልም። እስከዚህ እስተንቱን ድረስ ይሞላል። አሁን ግን ተመስገን ይሄ የተሰራ ወዲህ ያው ተወግዷል። የአቃቂ ወንዝ ለአመታት በነዋሪዎች ላይ የህይወት ህልፈትና የንብረት ውድመት አደጋን ሲያደርስ ቆይቷል። እናም በአካባቢው ላይ የሚደርሰውን አደጋ ለመቀነስ ይረዳሉ የተባሉ ስራዎች ተሰርተዋል። ሌላ ያው የአቃቂ ወንዝ ነበር በጣም ሲያስቸግር የነበረው። እሱንም አቅጣጫ የማስቀየስ ስራ ተሰርቶ ክፍለ ከተማውና የአካባቢው ህብረተሰብ በመቀናጀት በትራክተር ቆፍሮ መንገድ የማስቀየስ ስራ ተሰርቶ እሱም እንደ በፊቱ ከባድ ጉዳት እያደረሰ አይደለም። ዘንድሮ በተሻለ ሁኔታ ነው ያለው እስካሁንና ትንሽ ፋሳ ሰጥቷል። እሱም ቢሆን አቅጣጫ ስለተቀየሰ መፍትሄ ሆኗል፣ የመፍትሄ አካል ሆኗል ማለት ይቻላል። አቃቂ ክፍለ ከተማ ውስጥ ወደ 38 የሚሆኑ የጎርፍ ተጋላጭ ቦታዎች አሉ። በከፍተኛ ደረጃ የታዩ 21፣ በመካከለኛ 15፣ በዝቅተኛ ደረጃ የተቀመጡ 2 የሚሆኑ ናቸው። እነዚህም ቦታዎች ዞሬን የጋራ ካደረግን በኋላ መፍትሄ ለሚሰጡ አካላት መፍትሄ እንዲሰጡ በደብዳቤ የማሳወቅ ስራና እንዲፈቱ የማድረግ ስራ ነው የሰራ ነው። ጎርፍ አደጋ ተጋላጭ ናቸው ተብለው ልየታ ከተደረገባቸው ክፍለ ከተሞች ሌላው የአዲስ ከተማ ክፍለ ከተማ ነው። በክፍለ ከተማው ወረዳ 6 በተለምዶ ጀጀቦ ዳቦ ቤት ተብሎ የሚጠራው አካባቢ ለወትሮ ክረምት በመጣ ቁጥር በአካባቢው ህብረተሰብ ላይ ጎርፍ ከፍተኛ ስጋት ሲደቅን ቆይቷል። ህዝቡን ከስጋት ለመታደግ የተከናወነው የድጋፍ ግንብ ስራ ነዋሪውን ከአደጋ ታድጓል። በእርግጥ ይህ ቦታ እኛም በስብሰባ ላይ ብዙ ጊዜ አንስተነው ነበረ፣ እንዲሰራልን ድጋፍ እንዲደረግልን በማለት ግን ቢዘገይም አሁን በጥሩ ሁኔታ ላይ ነው ያለው። ጥያቄያችን እንትን ብሏል ማለት ማር ቤቶችም ነበሩ። አንድ መኖሪያ ቤት ነበረ፣ እሱ ስጋት ነበረ። በተለይ ነገ ዛሬ ጎርፍ ወሰደው ሰው ይሆን እያልን ምንሰጋበት ነበረ። አሁን ግን በጣም በቃ አሪፍ በሚባል መልኩ ተሰርቷል። ጥሩ ነው። አሁን የተገነባው ግንብ ማለት ነው እሱ ላይ ከፍ ብሎ የሚመጣ አይደለም፣ ከበቂ በላይ ነው። ዋውም ይሄን ያለ ብዙ አፈር ስለነበረ ነው እንጂ በፊት የሚያሰጋው እንደዚህ ከተገነባለት ምንም የሚያሰጋ ነገር የለም። ጥሩ ነው። አንተ ይሄ አካባቢ እንደምታየው በጣም በርካታ ቤቶችን ለመሬት ለአፈር መንሸራተት ወይም ለመሬት መደርመስ ይዳርግ የነበረ አካባቢ ነው። ግለሰቦች በእንደዚህ መንገድ እየቆየ ቢሄድ ኑሮ ወይም ቢቆይ ኑሮ የሀብትም የህይወትም ውድመት ያደርስ የነበረ የእህትና የወንድሞቻችንን ህይወት ይቀጥፍ የነበረ አካባቢ ነው የነበረው። ይሄ ስለነበር የዚህንን ተጋላጭነት ለመቀነስ ከሚመለከተው ባለድርሻ አካላት ጋር የጋራ በማድረግ አስፈላጊውን ግንኙነት በመፍጠር ይህ አካባቢ የድጋፍ ግንብ እንደሚያስፈልገው የጋራ መግባባት ተፈጥሮ ግለሰቦችን አንስተን የድጋፍ ግንቡ ተገንብቶ ከዚህ በኋላ ደግሞ ግለሰቦች ወደ ነበሩበት ሊመለሱ የሚችልበትን መንገድ ለመፍጠር የተጀማመሩ ስራዎች አሉ።
በዚሁ ወንዝ ዳርቻ የሚገኙ ነዋሪዎች ደግሞ በቤታቸው አቅራቢያ የድጋፍ ግንቡ ተሰርቶ ባለመጠናቀቁ አሁንም ከስጋት አልተላቀቁም። ከላይ ጀመረ የተባለው ነው ከታች ጀመረ እኛ ላይ መጨረሻ ላይ እኛ ባጀት አልቆብታል መስራት አንችልም ነው አቁመውብን ሄዱ መሃል ሜዳ ላይ ጥለው ጅብም ሊበላን ይችላል ይመጣል ጅብ ልጆች ወንዝ ውስጥ ሊገቡ ይችላሉ ህፃናት አሉ 12 ዓመት 10 ዓመት ትልልቆቹም አሉ 12 ቤተሰብ ይዤ ነው የፈረሰው ቤት ማለት ነው በጎርፍ አደጋጅ ተብሎ ነው የተነሳና በአንደኝነት እንደ ቀበሌ ማለት እንደ ቀጠና ሁለት በአንደኝነት እንደም በአንደኛ ገና ከመፍረሱ በፊት ራሱ የታየዘው ይሄ ቤት ነው ማለት ነው። ይሄ ነው በአንደኝነት ይሰራል ተብሎ የታየዘ ግን ከዚህም ይጀምራል ተብሎ ነበር ከዚህም አልጀመሩም አልሰሩትም እንደምታይ ከዚህ መጨረሻ ላይ ያለው ቤት ሄዷል ማለት ፈረሰ። ቀጥሎ ያለውንም ይሄንንም እየናደኝ ነው ያለ ማለት መጸዳጃ ነበር መጸዳጃ የለንም በጎረቤት በየሰው ቤት ሄደን ነው የምንጠቀመው በጣም ከፍተኛ ችግር ላይ ነው ያለነው። ቦታው የአደጋ ስጋት እንዳለበት ተለይቶ መፍትሄ እንዲሰጠው ቢታሰብም ክንውኑ ግን በዚያ አካባቢ ላይ ያሉት ነዋሪዎች ስጋት ሊቀርፍ አልቻለም። ስራው አልተጠናቀቀም እየቀጠለን ያለው አሁንም ተቋራጮች እዚህ ጋር የሰጠናቸው ወጣቶችን ከማበረታታት አቋያ ተደራጅተው የነበሩ ወጣቶች ስራውን ሰርተው ወደዚህ ውስጥ ገብተው አጠናቀው ወጥቷሉ። በልዩ ልዩ ምክንያት ደግሞ ያልጀመሩ ኮንትራቱን የወሰዱ ወጣቶች የተደራጁ ኃይሎች አሉ። እነዛ ሰዎች ወደ ኋላ የዘገዩበት ሁኔታ ነው ያለው። እነሱ ገብተው ስራውን ሊሰሩ ሊያጠናቀቁ ሊወጡ የሚችሉበትን መንገድ ከመፍጠር አኳያ እኛም ክፍለ ከተማውም ጫና አድርጎ በቅርብ ቀን ስራውን ገብተው ሊያጠናቀቁ የሚችሉበት መንገድ ይፈጠራል። ሌላው የጎርፍ ስጋት ተጋላጭ በመሆናቸው መፍትሄ እንዲሰጣቸው ከተለዩት የከተማው አካባቢዎች መካከል በጉለሌ ክፍለ ከተማ ወረዳ 1 በተለምዶ መብራት ኃይል የሚባለው አካባቢ ተጠቃሽ ነው። በአካባቢው ላይ የተከናወነው የጎርፍ መከላከል ስራ ይደርስ የነበረውን ስጋት ቀንሶላቸዋል። የእሳትና አደጋ ስጋት ስራ አመራር ኮሚሽን ተጋላጭ የሆኑ ቦታዎችን የመለየት ስራ ይሰራ ነበረ። በዛው በተጨማሪ እንደ አጋጣሚ ሆኖ ይሄ ማብራት ኃይል ግቢ ተብሎ በሚጠራ አካባቢ ላይ በከፍተኛ ሁኔታ ተጋላጭ መሆኑን በእኛ ባለሙያ ተለይቶ ለሚመለከተው አካል የማስረከብ ስራ ሰርተናል። በእኛ ልየታ ስናረጋግጥ 80 የሚሆኑ ቤተሰብ አላቸው ማለት ነው። ከዛ ውጪ ግን ከዚህ ጀርባ ደግሞ ወደ ከ80 እስከ 100 የሚሆኑ አባውራዎች አሉ ተጋላጭ የሚሆኑ። ይሄ ጎርፍ ከነዚህ ቤተሰብ ከነዚህ አባውራዎች አልፎ በሰው ግቢ ውስጥ ነው የሚያልፈው ማለት ነው። ተጠቂናቸው በጣም ብዙ አሁን የሰው ህይወትን ከአደጋ ድኖልናል። ይሄ በተጨማሪም ደግሞ በንብረት ላይ የሚደርሰውን አደጋ ደግሞ በከፍተኛ ሁኔታ ነው የቀነሰ። ውሃው እንዲህ እየመጣ እንዲህ በቃ እግር ሁሉ ጠቅልሎ ነበር የሚወጣው። በጣም ሰፊ ውሃ ነበር የሚመጣው እና ይኸው እንደምታያቸው ከዚህ በታችም ያሉ ቤት ሰፋፊ ቤቶች አሉ። አስፈሪ ነበረ እና በጣም ብዙ ውሃ ነበር የሚመጣው። ያ ሁሉ ነው ነገር የቀነሰው። አሁን የበፊቱ ጉድጓድ ትንሽ ናት። ይሄ አይደለም ለዚህ ቦታ ለማንኛውም ለትንሽ እንደዚህ በማንኛውም ቦታ ላይ በማያስቸግር ጎርፍ በማያስቸግር ቦታ ላይ ራሱ እንደዚህ አይነት ትቦ መሰራት የሌለበት ትቦ ነው እዚህ ጋር ከዚህ በፊት የነበረው ማለት ነው። እሱ አፈሪ ሞላና ወደ ቤት ነው የሚዛመተው። ያ ደግሞ እዛ ደግሞ መኖሪያ ቤት እየገባ ብዙ ይበጠብጥ ነበር። መጨረሻ ላይ ደግሞ ተቀባዩ ወፍጮ ቤት ነው ያለው። ወፍጮ ቤት ድረስ ሁላ ይገባ ነበር። አሁን እግዚአብሔር ይመስገን በጣም ሰፊ ትቦ ነው የተሰራው። በቃ በጣም ደስ የሚል ነገር ነው የምናየው። አዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ጋር የጎርፍ አደጋ ተጋላጭ የሆኑትን አካባቢዎችን ከአደጋ ለመታደግ በጋራ ከሚንቀሳቀሱ ባለድርሻ ተቋማት መካከል የአዲስ አበባ መንገዶች ባለስልጣን አንዱ ነው። ባለስልጣኑ እንዲያከናውነው ተለይቶ ከተሰጡት የጎርፍ መከላከል ስራዎች መካከል በጉለሌ ክፍለ ከተማ ጽዮን ሆቴል ጀርባ የሚገኘው የድልድይ ስራ ተጠቃሽ ነው። አጣሪ ሰፈር 2 ይባላል። ከዚህ በፊት በጎርፍ አደጋ በጣም ይጠቁ ነበርና በፊት የነበረው ኤግዚስቲንግ ስትራክቸሩ ፓይፕ ክሮሲንግ ፓይፕ ካልቨርት ነበረ። የተወሰነ ፓይፕ ብቻ ነው ያለው እና ውሃውን እንደምታዩ ደግሞ በጣም ሃይ የሆነ ወተር ነው በዚህ ጋር የሚመጣው።
እና እሱን የማስተናገድ አቅም አልነበረውም ከዚህ በፊት የነበረው ስትራክቸር ማለት ነው። እና በተደጋጋሚ በጣም በጎርፍ ይጠቁ ነበረ እና ከእሳትና አደጋ የተላከልን ቦታ ነው በጎርፍ በጣም እንደሚጠቁ ማለት ነው። እና እሱን ተመልክተን የዲዛይን ስራ አሰርተን ከዛም በራስ ኃይል መንገድ ግንባታ የምታዩትን ስትራክቸር ተሰርቷል ማለት ነው። አሁን የተሰራው ስትራክቸር ቦክስ ካልቨርት ነው። እንደምታዩት የሚመጣውን ውሃ አሁን በደንብ የመቀበልና የማስተናገድ አቅም አለው ማለት ነው። የሚመጣው ውሃ ከውሃም ብቻ አይደለም የሚመጣው እና የተለያዩ ቆሻሻዎችንም ጨምሮ ይመጣል። ዛፍ የተገነደሰ ዛፍ ይዞ ይመጣል እና አንድ ፓይፑን ደፈነው ማለት ውሃው ኦቨርቶፕ ነው የሚያደርገው እና የምታያቸው ቤቶች ላይ እንዳለ ወደ እነሱ ነው የሚገባው። በቃ ያላቸውን ነገር እንዳለ ጠቅልሎ ነበር ይዞ የሚመጣ የነበረው እና በጣም በጣም አደገኛ የጎርፍ አደጋ የሚያስከትል ቦታ ነበረ። ከዛ በፊት የነበረው ይሄ እንዲሁም መሻገሪያ ችግር ነው፣ በጣም ያስቸገረ ነው። ውሃው በሙሉ እዛ ይወጣል፣ በዚህም እንደዚህ ይወጣል። አዎ በጣም እንደ ደካማ የሆኑት ሴቶች በቃ መልሶ ይመለሳሉ፣ በሌላ አካባቢ ሊሄድ ይችላሉ። ትንሽ ወጣት ጎረምሳ ምናምን እንደሱ ያለ በስተቀር ይሄ በጣም ችግር ያለበት ቦታ ነው፣ ከጥንት ጀምሮ ማለት ነው። ይሄ ውሃ ሞልተው ውጪ ይወጣል። በፊት እንጨት ነበር፣ ከዛ ትቦ ነው የተደፈን ነበረ። ውሃ ግቢ ውስጥ ሊገባ ነበረ፣ ሰው አያልፍም። ያ ተቀረፈ። አሁን ለገረምሽ ለቅሶ ራሱ ማለፍ አይቻልም ነበረ። አሁን ሰላም ሆኗል። ባለስልጣን መስሪያ ቤቱ ካከናወናቸው የጎርፍ መከላከል ስራዎች ሌላኛው በአራዳ ክፍለ ከተማ ወረዳ 6 ማዘር ትሬዛ የበጎ አድራጎት ድርጅት አካባቢ የሚገኘውና ክረምቱ ከመግባቱ በፊት ግንባታው ተጠናቆ ለአገልግሎት ክፍት የተደረገው ድልድይ ነው። ድልድዩ ከመሰራቱ በፊት ለአካባቢው ነዋሪዎች ትልቅ ተግዳሮት ሆኖ ቆይቷል። በጣም ፈርሶ ከፊል አካሉ ፈርሶ ተንዶ ወንዝ ሁሉ ይታይ ነበረ እና ማህበረሰቡ በጣም በቀጭን እንትን ነበር የሚያልፈው። አሁን ግን ሙሉ በመሰራቱ መኪና ያልፍበታል። ምናልባት እጀታ ሬይሊንግ የሚባል ወይም ከጎን ያለችው ድጋፍ እሷ ነች የምትቀረው። ሁለቱ በደንብ ተጠናቀው ኦልሞስት አገልግሎት መስጠት ጀምረዋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በከተማዋ የጎርፍ አደጋ እንዳይከሰት ለማድረግ ከተለያዩ ባለድርሻ አካላት ጋር በቅንጅት ስራዎችን በመስራቱ አደጋን መቀነስ ስለመቻሉ ነው ኃላፊው የገለጹት። 2015-16 ክረምት ላይ ከለየናቸው 161 ቦታዎች ውስጥ 105 ቦታዎች መፍትሄ እንዲያገኙ ማድረግ ችለናል። ይሄ ከ2013 ጀምሮ እየጨመረ ነው የመጣው ማለት ነው። በፊት ተቋማት ግዴታ ውስጥ የሚገቡበት ከኛ ጋር በደንብ ተናቦ የሚሰሩበት ሁኔታ ስላልነበረ የዛን አይነት ውጤት አላስመዘገብንም። በ2015-16 ግን የከተማ አስተዳደሩ ከፍተኛ አመራሮች በልዩ ትኩረት ጉዳዩን ስለሚመሩት እኛም እንደ ተቋም ስራ አከፋፍለን ከመስጠት ባለፈ ክትትልም እያደረግን ፊድባክም እየሰጠን 105 ችግሮችን መፍታት ችለናል። በዚህ ምክንያት ሊደርሱ ይችሉ የነበሩ በርካታ አደጋዎችን ማስቀረት ችለናል ማለት ነው። ያለው ሀብትና ሪሶርስ ደግሞ በጣም ውስን ስለሆነ ሁሉንም በአንድ ጊዜ መስራትና ችግሩን ማቃለል ስለማይቻል ይበልጥ ተጋላጭ የሚባሉትን ከፍተኛ ተጋላጭ የሚባሉትን 135 ቦታዎች ለይተናል። እነዚህን 135 ቦታዎች ለ8 ሴክተሮች በዋነኛነት እና ለ11ዱም ክፍለ ከተሞች ደልድለን እነዚህ ላይ ተኩረው እንዲሰሩ አድርገናል ማለት ነው። የጎርፍ ተጋላጭ የሆኑ አካባቢዎችን በጥናት በመለየት አደጋን ለመቀነስ የተሰራው ስራ በመልካምነቱ ሊጠቀስ የሚችል ነው። ነገር ግን የጎርፍ አደጋ ስጋት ባለባቸው የመዲናው አካባቢዎች ላይ ያልተጠናቀቁ ስራዎችን ፈጥኖ በማከናወን ሊደርስ የሚችለውን አደጋ ማስቀረት እንዲቻል በቀጣይ በበለጠ ትኩረት በመስራት ከተማዋን ከጎርፍ ስጋት መታደግ ለነገ የሚባል ጉዳይ አይሆንም።